የተከበራችሁ አድማጮቻችን፣ ከጠቅላይ ሚኒስትር አብይ አህመድ ጋር ኢትዮጵያ ኤምባሲ ውስጥ ነው የምንገኘው። ጠቅላይ ሚኒስትር አብይ አህመድ ንግግር ሊያደርጉ ነው። ይሄ ነው ከዚህ በተቃራኒ ያለው ሁሉ ለኢትዮጵያውያን የሚገባ አይደለም። ዛሬ የጀመራችሁት የጀመርነው ድንቅ ነገር ነው። በዚሁ አጋጣሚ ሽመልስ በጣም አመሰግናለሁ። ውጭ ነበረ የካሳም የሽመልስም የሁላችንም ስለሆነ አንዱ ውጭ የሚቆሙበት ሌሎቻችን የምንገባበት ሳይሆን ሁላችንም የምንሰባሰብበት ወደ አሜሪካ ለመምጣት ስንወስን አሁንም ብዙ ሰዎች አላማው አይገባቸውም። ነገር ግን በዚህ አገር ያለን የዜጎች ቁጥር ኢትዮጵያ ውስጥ ካሉን ጥቂት ክልሎች የሚበልጥ እንጂ የሚያንስ አይደለም። እዚህ ያለው ሕዝብ ግማሹ በፖለቲካ፣ ሌላው በትምህርት፣ በህይወት፣ በስራ አገሩን ለቆ የወጣ ግን ሁልጊዜ በቫይበር ነው ፌስቡክ እኛ ጋር ኢትዮጵያ የሚኖር እዚህ ያለ የሚመስላችሁ ግን ደግሞ ሁሌም ከእኛ ጋር የሆነ እና መጎብኘት መጠየቅ ንግግር የሚያስፈልገው ስለሆነ ግማሽ ጎናችንን ትተን ሌላ ሩጫ ስኬታማ እንደማይሆን ስለምናምን ጭምር ነው። እዚህ ስንመጣ እዚህ ያሉ ኢትዮጵያውያን በተለያየ ስም በተለያየ ማንነት በኮሚቴም በብሔርም በሃይማኖትም ይደራጁ እንደ ኢትዮጵያ አንድ ላይ ተሰብስበን የምንስቅበት የምንጠቃቀፍበት ሀሳብ የምንቀያየርበት ቀን ስለሚያስፈልግ ይህ የመጀመሪያው ግንቡን የማፍረስ ስራ እዚህ ያላቸው ኮሚቴዎች እንዴት አድርገን ነው ለረዥም ዓመታት የተገነባ ኮንክሪት በአሜሪካ ነገር ያለ ማፍረስ የምንችለው ብለን ከለማና ከውቅነ ጋር እንመካከር ነበር። እናንተ መሉሻ ሆናችሁ ስላገዛችሁ እዚህ ያለው ኮሚቴ መሉሻ ባይሆን ኖሮ የሚቀጥለው ቀናት የምናደርገው ስብሰባ ግንቡን ማፍረስ ስለማይችል ታማኝ መዶሻ አስተውላችሁ ላመሰግናችሁ። ይህ ሀገር ኑሮ ከባድ ነው፣ ስራ ከባድ ነው። መስዋዕትነት ከፍላችሁ ያደረጋችሁት ነገር የተሟላ ፍሬ እንዲያፈራ ላሳስባችሁ የምፈልገው ነገር ኢትዮጵያ የፈረሰች ሀገር ናት። ኢትዮጵያን የፈረሰች ያደረገው ሁሉም ወደ ጓዳው የሚያስብ እንጂ ያለው ወደ ውጭ አውጥቶ ተሰባስቦ ተደምሮ መጓዝ ያልቻለበት ሀገር በመሆኗ ነው። ከውጭ ስንታይ ሀበሻ ልብስ ለብሰን ሱፍ ለብሰን በዚህ በሚያምር ቁመናና መልካችን ጥሩ የአፍሪካ ማሳያ እንመስላለን። ነገር ግን የአፍሪካ ሸክሞች ነን እኛ። አፍሪካ በእኛ የተነሳ ተዋርዳለች። 100 ሚሊዮን ህዝብ ይሆንና የአፍሪካን ነፃነት ያስጀምር የአፍሪካን ልማት ልንመራ የሚገባ ህዝቦች በመከፋፈላችን ምክንያት በእኛ ስንፍና አፍሪካ መሪያታ ለማኝ ሆናለች። ኢትዮጵያውያን ኃላፊነት አለብን። ኃላፊነታችን ከእኛ የዘለለ ነው፣ ከእኛ ያለፈ ነው። ከተሰባሰብን እናደርገዋለን አትጠራጠሩ። ከተለያየን ደግሞ ከዚህ ቀደም ሲያጋጥመው እንደነበረው አስቸጋሪ ስለሚሆን እንሰብሰብ፣ የፈረሰው ቤታችንን እንስራ። ለየብቻ ለማንም አያዋጣም። ስንደመር ውበታችን ብቻ ሳይሆን ኃይላችን ይወጣል። ኃይላችን የቀበረው ክፋት፣ ጥላቻ፣ ቂም፣ ምቀኝነት፣ ሐሜት፣ አሁን ደግሞ የቫይበር ሐሜት ይባላል። እሱን ሁሉ እግዚአብሔር ይቀልልን። ፍቅር ያሻግራል፣ ፍቅር ያሸንፋል። ብዙ የሚያቀያየሙ ነገሮች ያኳረፉ ነገሮች ሊኖሩ ይችላሉ።
በየዕለቱ ኃይለኞች ከመሆናችን የተነሳ አንዱ ሌላውን ያስቀይማል። እኔ ለሽመልስ ይቅርታ አድርጌለታለሁ። ሽመልስ ለእኔ ይቅርታ አድርጎልኛል። በዚህ መንፈስ በይቅርታ ተቃቅፈን በጋራ ሀገራችን እንድንገነባ መሰረታችን የጸና እንዲሆን እችን ታላቅ ሀገር በእኛ መከፋፈል እንዳናዋርዳት እንድናስከብራት በታላቅ ትህትና ልማጸናችሁ እፈልጋለሁ። መጪው ዘመን ብሩህ ነው። ኢትዮጵያ ከራሷ የዘለለ ፖቴንሻል እንዳላት አፍሪካ ወንድሞቻችን እያዩ ነው። ብዙ ሀብት እየመጣ ነው። የሚመጣው ሀብት የሚመጣው ኦፖርቹኒቲ እናንተ ከሌላችሁበት አይሳካም። ልክ አሁን በነፃ ተጋግዛችሁ ታሪክ እንደሰራችሁት ኢትዮጵያን እንቀይራት። ኢትዮጵያን ስንቀይር የሚገፋን የሚያቆስልን ብዙ ኮሚቴ ዛማ አለ። ግን እኛ ከኮሚቴ በላይ ሆነን ተጋግዘን ያችን ሀገር ከመፍረስ መታደግና በጋራ የአፍሪካን ህልውና ማረጋገጥ ነፃነት ያረጋገጠ ጀግና ህዝብ ልማት ማምጣት እንደሚችል ዳግም ማስመስከር ስላለብን በዚሁ መንፈስና ልብ አብራችሁ ብትሆኑ ላመሰግን እፈልጋለሁ። በመጨረሻ ዲሲ ሆናችሁ ለረጅም ጊዜ ስትታገሉ የነበራችሁ ኢትዮጵያ ነጻ ትሆን፣ ኢትዮጵያ እንድትሆን፣ ዲሞክራሲ ይምጣ ስትሉ የነበራችሁ ወንድምና እህቶች ጩኸታችሁ እንዲሁ በከንቱ አልቀረም። ኢትዮጵያ ወደ ዲሞክራሲ፣ ኢትዮጵያ ወደ ልማት፣ ኢትዮጵያ ወደ ሰላም እየተሸጋገረች ነው። ከማንም በላይ ደስ ሊላችሁ ይገባል። ነገር ግን ትላንት እናንተ ተቀይማችሁ አክሩፋችሁ ወይም ተገፍታችሁ እንደወጣችሁት ዛሬ የሚገፋ የሚያኮርፍ ኢትዮጵያዊ ደግሞ መኖር የለበትም። ቢያጠፋ እንኳን ይገድል እንኳን እዛው የምንኮረኩም፣ እዛው የምናስተምር፣ እዛው የምንገስጽ እንጂ ገፍተን የባህር እሳት የምናደርገው ኢትዮጵያዊ እንዳይኖር በልምድ ካገኛችሁት ቁስል የተነሳ የማከም የማስታረቅ የመደመሩን ስራ ለእናንተ ተዋለሁ። አመሰግናለሁ። ቡና የተከበራችሁ ተመልካቾቻችን፣ ጠቅላይ ሚኒስትር አብይ አህመድ ንግግር አድርገው ጨርሰዋል እና ታማኝ ሲሳያጌና አበበ በለው ብርሃኑ ነጋ እንዳርጋቸው ጽጌ ሁላችሁ ታማኝ አበበ በለው ሲሳያጌናና እንደዚሁም ደግሞ አበበ በለው በዝግጅቱ ላይ ተጋብዘዋል በማለት ጠቅላይ ሚኒስትር አብይ አህመድ መልእክት አስተላልፈዋል። ይህ ነው ወንድማችን ሽመልስ ኤምባሲው እንዳይገባ ከልክሎት ጠቅላይ ሚኒስትር አብይ አህመድ አቀፈውት ይዘውት ነው ወደ አዳራሽ የገቡት። እዛ ጋ እንደምትመለከቱት ኡስታዝ አቡበክር አህመድ አለ። ኡስታዝ አቡበክር አህመድ ሌላ ስብሰባ ስላለብኝ እሄዳለሁ እያለ ነው። ስለዚህ ያለው ሁኔታ ይህን ይመስላል። አቶ ለማ መገርሳ እዚሁ አሉ እና እንደምታዩት አቶ ለማ መገርሳ እዚህ አሉ፣ ዶክተር አብይ አህመድ፣ ዶክተር ወርቅነህ ገበየው እዚህ ቦታ ላይ ተቀምጠዋል። እንግዲህ ደስ የሚለው እያንዳንዱ ሰው እና ግለሰብ ከሆኑራቸው አትነሱና ሳይረባበሽ እኔ በየኮራችሁ እየመጣው ሰላም ጠቅላይ ሚኒስትር አብይ አህመድ ወደ የወንበሩ እየመጡ ሰላም ብለዋል። ከኡስታዝ አቡበክር አህመድ ጋር እዚህ ጋር እንገኛለን። አትክበቡት
አትቀመጥ እንጂ ተቀመጥ ጀማ አትክበሩ ጋይስ አትክበሩ መቀመጫ ያዙ ጀማ መቀመጫ ያዙ አናሳና ዝራት ለሰከነ መንገድ ማረግ እንድችል ሁላችን በየመንገዱ አደራ ማረግ እንድችል በየመንገዱ ሐሰኑ ሐሰን መቀመጫችን ላይ ንቀመ አባስ አንሳ ጀማ ሳዝ ጀማ ሳዲቅን ለማንሳትም እየሞከርክ ነው። እንግዲህ ሳዲቅ አህመድ እኔው በደንብ ይታያችኋል። አቡበክር ጋርም የተገናኙ ነው። በጣም አስቸጋሪ ነው። አንዴ ሰላም ብሎ አንዴ ላለማለት መከራ ያደረገ ነው። የሚገርም ነው። የዚህ አይነት ስብዕና በራሱ 120-150 ሰው ትርስ ይሆናል። እንደገና የዲሲ ግብረ ኃይሎችን ነው የዞረ ሰላም ነው።